ዋጋቸውን ሳናስከፍል ዘመኑ ስላለው ገፋ የረሳነው መስሏቸው የአኖሌውን ጭፍጨፋ በጭካኔ ለቆረጡት አንገት እጃችንና ጡት እኛ ሳንበቀል ቀርተን ስላልሆነልን እነሱ ሙት የጨለንቆ ቁስላችን ቀርቶ ያለ ሳይድን ታሪኩን ለማደስ መጡ ልጆቻቸው በቡድን ፋናው ብሎ ተሰይመው አብጥቶ የመንጋ ስም ትንሳኤ ማረግ ሞከሩ እነዚህ ቆምጬዎች ግም ከዚህም ከዛም ተጠራርተው ተሰብስበው እንደገለባ ህዝቡን መጨፍጨፍ ፈልገው አድርጎ የጦር ሰለባ አገር ለማፍረስ አቀደው ተደራጅተው ታጥቆ ነፍጥ ለማራገፍ ዘመቱብን እንደ ቅጠል የሰው ነፍስ ግን የሚዬ ዘመን ጨለማ አሁን አልፎ ነግቷል እንደ ትናንት አይሆንም ዛሬ ህዝባችን ነቅቷል በብሔሮች መነቃቃት ፈርታችሁ የኛም ብዛት በነፍጣችሁ ለማስፋፋት ብትሞክሩትም ግዛት መውደቅ ይሆንላችኋል ተመታችሁ ማጅራታችሁን እንጂ ህዝቡ አይሸከምም የጭቆና ስርዓታችሁን ዳግመኛ መግባት አትችሉም የኛን ዳር ድንበር ሰብራችሁ አንድ ሆነን ተነስተናል አፈሩ ስር ልንቀብራችሁ 4 ኪሎ ብትመኙም የመስዋዕትነት ድላችን ነፍጠኛን አያሻግርም ተዘርግቶ ደደላችን ሰማይን የምነካ ግንብ ሰርተናል በድንጋይ ፌሮ ጠብቆ ያስጠበቀ ነው ዛሬም ቢሆን መብቱን ቄሮ ስለዚህ ምንም አንፈራም የእባብ ልጆችም መርዝ ወደ አባታቸው ልከን እናስይዛታለን ጠርዝ በፉከራና ቀረርቶ ብትጮሁም እንደ አህያ ምንም ማረግ አትችሉም ኦሮሞ ነው አባብያ